ወንጌልን እንዴት እንመስክር? ጌታ ኢየሱስን ካወቀንበት ቀን ጀምሮ እግዚአብሔር ከኛ የሚጠብቀው አንድ ወሳኝ ነገር ለሌሎች ወንጌል ማድረስ ነው። የምስራች እንደተናገራችሁ የድል ዜና እንዳወራችሁ you have to make sure ወንጌላችን አብዛኛው ማስፈራሪያ አትያዝ አትቅመስ አትንካ አትነሳ አትቁም አትቀመጥ ምታረጋው ነው ይጣፋ በተራሮች ላይ የቆሙ የምስራች ይዘው የሚመጡ እግሮች ሰላምን የሚናገሩ መልካም ዜና የሚያበስሩ ድነትን የሚያውጁ ጽዮንን አምላክሽ ነክሷል የሚሉ እንዴት ያማሩ ናቸው ሃሌሉያ exactly ወንጌል ማለት ይሄ ካልተላኩስ እንዴት መስበክ ይችላሉ አሁን ተልከናል ወይ ሁላችንንም ቸርች ለመክፈት አላከንም ጌታ ሁላችንንም ወንጌል ለመስበክ ልኮን በቀላል ወንጌልን ምን ሰብከው ምስክሮች እንደሆነን በመረዳት ጠበቃ አይደለህም ምስክርን ፍርድ ቤት ሰው ለምስክርነት ሲጠራ እዛ አካባቢ ነበርክ አልነበርኩም አይታል አላየውም ሰምታል አልሰማም ካለ ወደ ቤት ይድርም ይባላል ተቀልሳል ምን ልሰራ መጣ ነው ቢለው ህይወት ተገለጠ እኛም አይተነዋል እንመሰክርለታለንም በአብ ዘንድ የነበረው ለኛም የተገለጠውን የዘላለምን ህይወት እንነግራቸዋለን ሰው ተክቶ ጫት ለማስለመድ ከተጋ ተክቶ ሰው ሲጋራ ለማጨስ ሰውን ካስተማር ተክቶ ሰው ድራግ ለማስወሰድ ካስተማር ሰው ተክቶ ፖርኖግራፊ ለማስተማር ከለፋ ሰው ተክቶ ከሰራ why not us why not ለምንድን ነው በጣም ዝም ያለው ይህ ኢየሱስ ክርስቶስ መምጣቱን ያምናሉ እንጂ ሰዎች ኢየሱስ ክርስቶስ የመጣበት ዓላማና አጀንዳ ግን ብዙ ሰው አልገባው የሞቱን ዓላማ ለሰዎች እናብራራ ለምን ሞተ የሚለውን ታብራሩላችኋላችሁ ለምን ተነሳ የሚለውን እናስረዳችኋል ይሄንን በመቀበላቸው ሰዎች ደግሞ ከኃጢአት እንዴት እንደሚድኑና ከእግዚአብሔር ጋር እንዴት እንደሚታረቁ እናስረዳችኋል very simple እናንተ ስላላችሁ ተስፋ ምክንያት ለሚጠይቋችሁ ሁሉ መልስ ለመስጠት ሁልጊዜ ተዘጋጃችሁ anytime you have to be ready any opportunity is attacking ወንጌልን ለመናገር you have to be ready pray in the holy ghost ምክንያቱም ሰዎች የምትነግሯቸውን ወንጌል እንዲሰሙ ልባቸውን ሊከፈት ይገባ በመንፈስ ቅዱስ ላይ እንደገፍ ወንጌልን እንዴት ልመስክር ወንጌልን እንዴት እንመስክር አሜን How to preach the gospel. Wangelen andet lemasker. Wonderful lesson, Adam. Yes. You see, Wangel memasker. Ye yandandu Christian halafinnetna gdeta. Le Christiano chetzatau andu halafinnetna wannaw halafinnet. ሌሎችን በወንጌል መድረስ ጌታ ኢየሱስን ካወቀንበት ቀን ጀምሮ እግዚአብሔር ከኛ የሚጠብቀው አንድ ወሳኝ ነገር ለሌሎች ወንጌል ማድረስ ለሌሎች ወንጌልን ማድረስ ዋው ኢትስ ማይ ሪስፖንሲቢሊቲ ኢትስ ዮር ሪስፖንሲቢሊቲ ያንተ ያንቺ የሁላችንም ሐላፊነት ነው ስለምሰብክ ወንጌልን ስለምሰብክ ወንጌልን ከመመስከር ማቆም አለብኝ ማለት አይደል ስለምዘምር ለሰዎች ወንጌል መስበክ የለብ ወይም ቸርቹስ የተለያየ አገልግሎቶች ስለምናገለግል ወንጌል ባንሰብክም ችግር የለውም የሚል አቲቲዩድ ማሳደግ አደጋ ውስጥ ነው የሚከተው ጳውሎስ ወንጌልን ባልሰብክ ወዮልኝ ያለው ግን ሐዋርያ ነው እንዳትረሱት ጳውሎስ ሐዋርያ ነው ሐዋርያው ጳውሎስ ነው ወንጌልን ባልሰብክ ወዮልኝ ስለዚህ የሆነ ነገር ልናረግ እንችላለን ቸርች ውስጥ የተለያየ ነገሮች ለሙዚቃ ልንጫወት እንችላለን ወንጌልን ካልሰበክን ወዮልን ወዮ ወዮ እኮ ደስ የሚል ቃል አይደል ወዮልኝ እኮ ማለት አለ ማለት ነው የሆነ ነገር አይደለ ወዮልኝ ካለ ሰው የሆነ ችግር አለው ማለት ስለዚህ ወንጌል መስበክ የእያንዳንዱ ክርስቲያን ኃላፊነት ነው እያንዳንዱ በጌታ የሆነ ሰው ኃላፊነቱ ለሌሎች የወንጌልን ማድረስ ነው እንደ ክርስቲያን የተጠራ ነው ለሌሎች ወንጌልን ለማድረስ ነው ወንጌልን ማድረስ አለባችሁ ምንም አይነት አማራጭ የለውም ይሄ በምንም አይነት አገልግሎት አይተካ
በምንም አይነት አክቲቪቲ አይተካ ስጸልይነ ወንጌል ያላደረስኩት ማለት አይቻል በጸሎት አይተካ እምጸልየው at the end of the day ምን ለምን ሆነና ሰዎች እንዲድኑ ካልሆነ ያ አያችሁ አንዳንድ ጊዜ ምን ይመስለናል በሆኑ በሆኑ አክቲቪቲዎች ይሄንን መተካት ምን ይችላል ይመስለናል ኖ አይ እኔ የናቶች አገልግሎት ውስጥ ስላለው የሚባል ነገር የለም you have to preach ናቶችን መደረሱት እናንተ ናችሁ አይ እኔ እኮ በጣም ይገርም ዲያቆን ነኝና የዲያቆን አስተባባሪ ስለሆን በጣም ፕሮግራም ስለሚበዛ የሚባል ነገር የለም በምንም አይተካም በምንም at the end of the day ምን ሰርተ መጣ ብሎ ጌታ ይጠይቅሻል ፊት ለፊቱ ቆመሽ ማንንም አብሯቹ አይቆም መልስ ምን ሰጠው ለራሳችን ነው እያንዳንዳችን በጋራ መቆም የሚባል አይደለም እንደ ክብሪዮት አይደለም እንቆመው እንደ ክብሪዮት ጭልማት ይኖርና ግን ኢንዲቪጁዋሊ በግል እንቆማለን እግዚአብሔር ፊት ስንት ሰዎች ባንተ ምክንያት ዳኑ ይላል ጌታና ግንተ 32 አመት ቆይታል ስንት ሰው ጌታን አስቀበልክ I'm telling you ብዙ ሰው የሚያለቅሰው ለዚህ ነው ማርቆስ ወንጌል ምዕራፍ 16 ቁጥር 15 ላይ ጌታ ኢየሱስ እንዲህ አላቸው ወደ ዓለም ሁሉ ሄዱ ወንጌልን ለፍጥረት ሁሉ ሰበኩ it will not be replaced by anything በምንም ነገር አይተካም and he said unto them go ye go you have to go you must go into all the world and preach the gospel to every creature ማለት ለእያንዳንዱ ፍጥረት ወንጌል ልትሰብኩ ተጠርታችሁ ዋው ወደ ዓለም ሁሉ ሄዱ ወንጌልን ለፍጥረት ሁሉ ስበኩ ሄዱ go የት ነው ዓለም ኒውዮርክ ነው አይደለም አምስተርዳም ነው አይደለም አምስተርዳም ስላልሄድኩ ነው ወንጌል መልሰበኩት ይላልና ዛራባከ አምስተርዳም መሄድ የፈለከው ወደ ለመብላት እንጂ ወንጌል ለመስበክ ነው አይደለም ጌታም ያቃል አንተም ታቃል ያቃል አምስተርዳም ሄደ ባክ እንደምታረግ ጌታ ያቃል ያቃል በእውነት ነው ማለት አምስተርዳም ጌታ ከላከ ችግር የለም ትሄዳለህ የሆነ ታይም ሆነ ተነምላች ለኑሮ ሳይሆን ከአፍሪካ ይሄ የፕሮፌሲ ነው ያላችሁ ለኑሮ ሳይሆን ከአፍሪካ ብዙ ሰዎች ኢሮፕ ሚሽነሪ ሆነው ይሄዳሉ ለመኖር አይደለም ለወንጌል ያ ዓለም የት ነው ዓለም ማለት አንተ ያለህበት አካባቢ ያንተ ዓለም ያንተ ቤት ነው ያንተ ዓለም ያንተ ቢሮ ነው ያንተ ዓለም ያንተ መስሪያ ቤት ነው ያንተ ዓለም ያንተ ጓደኞች ናቸው አካባቢ ላይ ያሉ ሰዎች አንተ ብቻ ነህ የምትደርሳቸው ማርቆስ ምዕራፍ 16 ቁጥር 19 ቀጠለ ጌታ ኢየሱስ ይሄን ከነገራቸው በኋላ የመጨረሻ ንግግሩ ምንድነው ወደ ዓለም ሁሉ ሄዶ ወንጌል ለፍጥረት ሁሉ ስበኩ ያመነ የተጠመቀ ይድናል ያላመነ ግን ይፈረድበታል ያመኑትንም እነዚህ ምልክቶች ይከተላቸዋል ያመኑትና ወንጌል ለበስበክ የሚሄዱ ሰዎች አምስቱ ምልክቶች ይከተሏቸዋል ከዛ ጌታ ኢየሱስ ይሄን ከተናገራቸው በኋላ ወደ ሰማይ አረገ ማለት የመጨረሻ ንግግሩ ሄዱ ነው ተቀመጡ አይደለም ሄዱ ነው በእግዚአብሔርም ቀኝ ተቀመጠ እሱ የተቀመጠው አንተ እንድትሄድ ከዚያም ደቀ መዛሙርቱ ወጥተው በየስፍራ ሁሉ ሰበኩ ማይ ጋድ ምንም የመረጡት ስፍራ የለም በየስፍራ ሁሉ ሰበኩ ጌታም ከነሱ ጋር ይሰራ ነበር ትምርታቸውንም ተከትለው በሚፈጸሙ ምልክቶች ቃሉን ያጸና ነበር ሃሌሉያ አየ ሄደው ከሰበኩ በኋላ ሰዎች ቃሉን ከሰሙ በኋላ ትምርቱን ቀጥሎ የሚመጣ የእግዚአብሔር እጅ አለ ና ይደነቁ ነበር ቃሉን ያጸናላቸው ነበር ጌታ ሌላ ጥቅስ ማቴዎስ ምዕራፍ 28 ጌታ ኢየሱስም ደቀ መዛሙርቱ ወዳሉ በቀርቦ እንዲህ አላቸው ስልጣን ሁሉ በሰማይና በምድር ተሰጥቶኛል ስለዚህ እንዲህ አላቸው የድሮ ነው ስለዚህ የሚለው ስልጣን ሁሉ በሰማይና በምድር ተሰጥቶኛል ስለዚህ ሂዱና ህዝቦችን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዝሙር አድርጓቸው
ያዘዝኳችሁን ሁሉ እንዲጠብቁ አስተምሯቸው፣ እኔም እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ጎ። ሁሉም ደቀ መዝሙር ነው እዚህ ውስጥ ያለው፣ ሐዋርያት ብቻ አይደሉ። ስለዚህ የሆኑ አገልጋዮች ብቻ የሚሰሩት ስራ አለ፣ ወንጌል መስበክ። እያንዳንዳችን ጥሪያችን ይሄ ነው። ሐዋርያ ሥራ ምዕራፍ 1 ቁጥር 8 እና 9 የመጨረሻ ንግግሮቹ ናቸው። ጌታ ኢየሱስ በምድር ላይ ያለ፣ ነገር ግን መንፈስ ቅዱስ በእናንተ ላይ በሚወርድበት ጊዜ ኃይልን ትቀበላላችሁ። በኢየሩሳሌም ከአካባቢህ፣ ከሰፈርህ፣ ከጓደኞችህ፣ አንተ አካባቢ ካሉ ሰዎች ማለቱ ነው፣ በይሁዳ በሰማርያ ሁሉ እስከ ምድር ዳርቻ ምስክሮቼ ትሆናላችሁ። እግዚአብሔር ለሚቀጥለው ክብር የሚያምናችሁ አሁን ላለው ነገር ምን እንዳረጋችሁ አምኖ ነው አይቶ ነው። ሰዎች አጠገባቸው ላሉ ሰዎች ወንጌል አይሰብኩም። ብዙ ጊዜ the hardest people to listen ወንጌልን ከእናንተ አጠገባቸው ያሉ ሰዎች ናቸው። ጌታ ግን አውቆ ነው ይሄን ለመሰለ ለነሱ መስበክ በጣም ከባድ ስለሆነ ከነሱ እንድትማር ይፈልጋል። ከዛ ለሌሎች ለማታቃቸው ሲሆን ይቀላል፣ ለማያውቁ ሲሆን ይቀላል። ለሚያቁ ሰዎች ለጓደኞች አንተን ለሚያቁ አንቺን ለሚያቁ ሲሆን ቻሌንጂንግ ነው። ጌታ ኢየሱስ እሱን ነው አርጉት ያለ። ከሱ ጀምሮ ወንጌል ከቻይና አይጀመርም። አሜን። ቻይና ቢልከኝ አይልክም ጌታ። 22 ልኮ መቼ እርክና ነው ቻይና ሚልክ? ጎሞንጎፋ ሳትሄድ ለምንድን ነው ቻይና የምትሄድ? ከምድር ዳርቻ ድረስ ምስክሮቼ ትሆናላችሁ። ይህንን ካለ በኋላ እያዩት ወደ ላይ አረገ፣ ደመናም ከዓይናቸው ሰወረችው። ፋይናል ወርድ፣ የመጨረሻ ንግግሩ ሂዱ ነው፣ ምስክሮቼ ሆኑልኝ ነው፣ ያደረግኩላችሁን ለሰዎች ሁሉ ንገሯቸው። ዋው! ሐዋርያት ሥራ ምዕራፍ 8 ቁጥር 25 ጴጥሮስና ዮሐንስም እንግዲህ ብዙ ላሳያችሁ ይችላሉ። የአንድ ቀን መልክ ስለሆነ ሰብሰብ እያረኩ ነው የምናገረው። የጌታን ቃል ከመሰከሩና ገልጠው ከተናገሩ በኋላ በብዙ የሰማርያ መንደሮች ወንጌልን እየሰበኩ ወደ ኢየሩሳሌም ተመለሱ። ስለዚህ እያንዳንዱ መንደር ውስጥ ይገባል ማለት ነው በወንጌል። አሜን። ወደ ኢየሩሳሌም ተመለሱ። የብዙ የሰማርያ መንደሮችን ወንጌልን እየሰበኩ ወደ ኢየሩሳሌም ተመለሱ። ወደ ተጠሩበት ወደ ተላኩበት ቦታ ተመለሱ። በዛው አልጠፉ። አሜን። በዛው ቸርች አልተከሉ። ወደ ተላኩበት ቦታ ተመለሱ። ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 8 ላይ እንግዲህ ስለ ጌታችን ለመመስከር ወይም የሱ እስረኛ በሆንኩት በእኔ አትፈር። ይሁን ሳምዋን ሲታሰር ካንተ ጋር የነበረ ሰው ምንድነው መሰለም ይሰጠው የሆነ ወንጀል ሰርቶ ነው የሚል ወሬ ይወጣል እና አንተ እሱ የሚናገረው ለመናገር ስለ ሰውየውም ለማውራት አቀም ነው ያሳጥር። ስለዚህ ጳውሎስ ምን ይለው አለ ጢሞቴዎስ፣ እንግዲህ ስለ ጌታችን ለመመስከር ወይም የርሱ ስረኛ በሆንኩት በእኔ አትፈር፣ ነገር ግን በእግዚአብሔር ኃይል ስለ ወንጌል ከኔ ጋር መከራን ተቀበል። ማይ ጋድ ማይ ዋት ኤ ኮሊንግ። አያችሁ ብዙ ሰዎች ና እግዚአብሔር ይባርካል ብቻ፣ ኖ ኖ ኖ፣ ናና አብረይ መከራ ተቀበል ስለ ወንጌል። ስለ ወንጌል መባረክ ብቻ አይደለም ያለው፣ ስለ ወንጌል መከራ መቀበልም አለ፣ መሰደብም አለ፣ መነቀፍ አለ፣ መሰደድ አለ። But thou partake of the affliction of the gospel. ብዙ ሰዎች ወንጌል እንደሚፈውስ ብቻ እንደሚያቁት affliction እንደሚያመጣ ያቁ መከራ። The affliction of the gospel according to the power of God. ስለዚህ ይህንን እንዴት ነው የምትቋቋመው አለ? በእግዚአብሔር ኃይል ለወንጌል የሚመጣ አውድ መከራ። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 5 አንተ ግን one of my favorite scripture ነገር አንተ ግን ነገርን ሁሉ በልክ አድርግ፣ መከራን ተቀበል፣ የወንጌል ሰባኪነትን ስራ አድርግ፣ አገልግሎትህን ፈጽም። የድሮ ትርጉም ነው ይሄ። አንተ ግን ነገርን ሁሉ በልክ አድርግ፣ መከራን ተቀበል። ማይ ጋድ ምን አይነት ጥሪ ነው ባክ። ተመቻች፣ ተደላደል አይደል? መከራ ተቀበል። አያችሁት? እግዚአብሔር እንዳትቀበሉት የሚፈልገውን መከራ ክርስቶስን አስቀብሎታል። ስለ ወንጌል ግን መከራ እንድትቀበሉ ይፈልጋል።
ሰምታችኋል ያልኩትን ክርስቶስ ኢየሱስ እኔ እንድቀበለው የማይፈልገውን መከራ እሱ ተቀብሎታል። ከዛ ስለሱ በመስቀል ግን አንተ መከራ እንድትቀበል ይፈልጋል። ስለዚህ ወሌ መደላደል አታስብ። You will be persecuted. You will be hated. ሲደቅፏችሁ ሲያሳድዷችኋል፣ ክፉን ሁሉ በውሸት ሲናገሩባችኋል፣ ብፁዓን ናችሁ። ሁሉ ሰው እንዲወድህ የምትኖር ከሆነ አይስክሬም ቤት ክፈት። ከዛ አይስክሬሙን ሲልሱ ይወዱሃል። ወንጌል ሰብከ ሁሉ ሰው አይወድህም። እውነተኛ ወንጌል ሰብካለው ካል ብዙዎች ፐርሲኪዩት ያደርጓል። አዲሱ መደበኛ ትርጉም ግን አንተ ግን በሁኔታዎች ሁሉ የረጋሁን። ማይ ጋድ ዋት ኤ ላይፍ። የረጋሁን በሁኔታዎች ሁሉ መከራን ታገስ። የወንጌል ሰባኪን ተግባር አከናው። የወንጌል ሰባኪ ተግባር ምንድን ነው? በየቀኑ ለሚያገኛቸው ሰዎች ሁሉ ወንጌልን ይናገራል። አገልግሎትህንም ፈጽም። አገልግሎትህን መፈጸም ወንጌል መስበክ አቁመህ አይደለም አለው። ወንጌል ሰብካለው ብለው አገልግሎትህን እንዳትጥል። አገልግያለው ብለው ወንጌል ሰባኪነትህን እንዳትጥል። እያንዳንዱ ክርስቲያን ወንጌላዊ ስለሆነ ስፔሻሊ በወንጌላዊነት ኦፊስ የሚጠሩ ሰዎች ይኖራሉ። በት እያንዳንዱ ክርስቲያን ግን ወንጌልን የመመስከር ግዴታ፣ ጥሪ፣ ኃላፊነት አለበት። ስለዚህ ከላይ ባነበብናቸው ጥቅሶች ውስጥ እንደምንረዳው ወንጌልን መስበክ የእያንዳንዱ ክርስቲያን ኃላፊነት እና ጥሪ ነው። ኦኬ፣ በመጀመሪያ ከመስበኬ በፊት ራሱ ወንጌል ማለት ምን ማለት ነው? እሱን ነው መጠየቅ ያለብን። በመጀመሪያ ወንጌል ማለት ምን ማለት ነው? ዋት ኢዝ ጎስፕል? አሁን አንዳንዴ ወንጌል ምን ሰብክ ይመስለናል የሆነ ነገር እየሰበክን። ስለዚህ ራሱ ወንጌል ምንድን ነው? ሃሌሉያ! One of my favorite definition on Satash. You see, ብዙ ሰዎች ሲኦል ትገባለህ ምናምን ብለው ይጮዋሉ። That's not gospel. You are not preaching gospel. You are just terrifying people. ሰዎችን እያስፈራራቸው ነው። ስለዚህ will be one day ትጠየቃል። What is gospel? ወንጌል ማለት ምንድን ነው? ወንጌል ማለት የምስራችና የድል ዜና ማለት ነው። አሜን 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 አሜን። ስለዚህ ስትሰብኩ you have to make sure የምስራች እንደተናገራችሁ የድል ዜና እንዳወራችሁ you have to make sure። ብዙ ጊዜ ችግራችን የድል ዜና እናወራም የምስራችም የለውም። ወንጌላችን አብዛኛው ማስፈራሪያ። አትያዝ፣ አትቅመዝ፣ አትንካ፣ አትነሳ፣ አትቁም፣ አትቀመጥ። የምታረገው ነው የሚጠፋ። አትቀመጥ፣ አትቁም፣ አትተኛ፣ አትሂድ። ምን ልሁን? እሺ፣ ከዚህ በኋላ ወንጌል ዋት ኢዝ ጎስፕል? ጎስፕል ወይም ወንጌል ማለት የምስራችና የድል ዜና። ስለዚህ እየሰበክ ያለው ቪክትሪ ነው። ኦ ኮንግራቹሌሽን By the way, ወንጌል የሚለው ሐሳብ ሚሽነሪ ክርስቲያን የሚለውን ሳስተምር በደንብ ተናግሬዋለሁ። ወንጌል የሚለውን ሐሳብ ራሱ ትርጉሙ ወንጌል የሚለው ጎስፕል የዋንጌሊዮን የሚለው ሐሳብ ምን ማለት ነው ታውቃላችሁ? የሆነ ሰው የድል ዜና ለማውራት የሚሮጠው ሩጫ ማለት ነው። ዋ አሸነፍን ብሎ የመናገር የሚሮጠው ሩጫ ይታል። ለምሳሌ ንጉሱ በጦርነት እየጠበቀ ነው ውጤቱን። ከዛ አሸነፉ። አሁን መረጃ ለማድረስ ችግር የለም፣ ሬዲዮ ትደውላለህ፣ ወዲያው ሪፖርት ይደ። በዛን ዘመን ግን ልክ ዜናው አሸነፍን አይደል? ኦኬ ልንገረዋ ብሎ የሆነ ሰውዬ የሚሮጠው ሩጫ፣ ያ ነው ወንጌል ማለት። ስለዚህ ስናወራ እሱን አውርተናል የሚለውን እናጣር። የምስራች አለው ወይ? አንድ ጥቅስ አምጥቻለሁ። ሁለተኛ ሳሙኤል ምዕራፍ 18 ቁጥር 19 በዚያ ጊዜ ባይ ዘ ወይ ዳዊት ጦርነት ልኮ ከልጁ ጋር የሚደረግ ጦርነት ቢሆንም ጦርነት ልኮ ከተማ ሆኖ እየጠበቀ ነው። ምን እንደሚፈጠር አያውቅም። ምክንያቱም ያው ጦርነት ላይ ምን እንደሚፈጠር እንግዲህ እግዚአብሔር ነው የሚያውቀው። እና እየጠበቀ ነው። እየጠበቀ እያለ ተገደለ አቤሴሎምም፣ የሚሆነው ነገር ሁሉ ሆነ። በዚያን ጊዜ የሳዶቅ ልጅ አኪማአስ
እግዚአብሔር ጠላቶቹን የተቀበለለት መሆኑን ሩጭጭ ለንጉሱ የምስራች ልንገረዋል። This is gospel. አየው ወንጌል ምንድነው መሰል? ሩጥ ሄደ ጠላቶቹን ሁሉ እግዚአብሔር ተበቀላቸው የሚል good news. የድል ዜና። ስለዚህ ወንጌል ለመናገር ማፈር የሌለበ good news ስለሆነ የመጀመሪያው ይሄ ነገር ሲገባን ባይዘው አፋችን ዝም አይል። ዝም ማለትም ያቅታቸው ዜናው የመስራችና የድል ስለሆነ። ብዙ ጊዜ ያለብን ችግር ምንድነው? ዝም ለምንድን ምን ነው ሃይማኖት የሰውን ሃይማኖት ምን እንካንም ይመስልን። አንተ ስለ ሃይማኖት ምን አገባ? አንተ ድል አውራ የመስራች አውራ። የመስራች የሚያወራ ሰው እግሩ እንዴት ያማረ ነው! ኮቴው ደረቅ አይደለም እኮ ነው ይባል። አንዳንድ ሰው ኮቴ ደረቅ ነው ይባል። እሱ ከመጣ በኋላ ነገር አይሰራም ማለት ነው። አንዳንድ ሰው ደግሞ ወይ ኮቴ ወርጥም ነው ይባል። ምን ማለት መሰለ? ወይ በቃ እሱ መጣ ማለት አሰ። ፕሬዝ ጋድ። ሁለተኛ ሳሙኤል ምዕራፍ 18 ከቁጥር 26 እስከ 27 ልንገረው ብሎ ካለ በኋላ አሁን ሊናገር ሊመጣ ነው። ስሙት። ከዚያም ጠባቂው ሌላ ሰው ሲሮጥ አይቶ፣ ቤተ መንግስቱን የሚጠብቁ ሰዎች አሉ፣ ንጉሱ ዳዊት ውስጥ አለ፣ እየጠበቁን ሲሮጥ አይቶ ዘበኛው ተጣራና እነሆ ሌላ ሰው ብቻውን እየሮጠ በመምጣት ላይ ነው አለ። ንጉሱም ይሄኛው መልካም ወሬ ይዞ የመጣ መሆን አለበት አለ። ሃሌሉያ! ዋው! አይ ላቭ ኢት፣ አይ ላቭ ኢት፣ አይ ላቭ ኢት። ሰምታችኋል? መልካም ወሬ ይዞ የመጣ መሆን አለበታል። ጠባቂውም አንዳንድ ሰው የሚገርም ነው። የመጀመሪያው ሰው ሩጫ የሳዶቅን ልጅ የአኪማስን ሩጫ ይመስለኛል አለ። ከዛ ዳዊት እሱ መልካም ሰው ነው፣ እሱ ጋር መልካም ዜና አለ። ሃሌሉያ! ሃሌሉያ! አይ ዩ ሃቭ ቱ ፕሪች ዲስ ጎስፔል በድል መንፈስ፣ በአሸናፊነት መንፈስ፣ በደስታ መንፈስ። ያኔ ሰዎች ይደነቃሉ። ዋው! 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 ትንቢተ ኢሳይያስ ምዕራፍ 52 ቁጥር 7 ላይ በተራሮች ላይ የቆሙ የምስራች ይዘው የሚመጡ እግሮች ሰላምን የሚናገሩ መልካም ዜና የሚያበስሩ ድነትን የሚያውጁ ጽዮንን አምላክሽ ነግሷል የሚሉ እንዴት ያማሩ ናቸው አለ። ሃሌሉያ! ኤግዛክትሊ ወንጌል ማለት ይሄ። በተራሮች ላይ የቆሙ የምስራች ይዘው የሚመጡ እግሮች ሰላምን የሚናገሩ መልካም ዜና የሚያበስሩ ድነትን የሚያውጁ ዋ ጽዮንን አምላክሽ ነግሷል የሚሉ። በዚህ ጊዜ ጽዮናውያን ስደት ላይ ነበር የነበሩት፣ መከራ ውስጥ ነበር የነበሩት፣ ጭንቀት ውስጥ ነበር የነበሩት። መልካም ዜና የሚያመጡ What is gospel? It's good news. So you have to be excited. Share ለማድረግ ራሱ you have to be excited. ዝም ብለህ እንደሆነ የሆነ ባዮሎጂ መጽሐፍ አይደለም ብታወራው። You have to be excited. You have to be joyful. ከዛ ሰዎች ያንተ ደስታ ልባቸው ውስጥ ይገባ። ዋው! ትንቢተ ኢሳይያስ ምዕራፍ 61 ቁጥር 1 የጌታ የእግዚአብሔር መንፈስ በኔ ላይ ነው፣ ለድሆች የምስራችን እንድሰብክ እግዚአብሔር ቀብቶኛልና። ማይ ጋድ! ልባቸው የተሰበረው እንድጠግን፣ ለመርከኞች ነጻነት፣ ለእስረኞችን መፈታት እንዳውጅ። You declare freedom. You are free in Jesus' name. ልትል ተጠርታችኋል። እንዳውጅ አዋጅ ነው። እንድለምን አይደለም፣ እንድጸልይ አይደለም፣ እንዳውጅ። ልኮኛል አለ። ምን እንዳውጅ? ጉድ ኒውስ፣ ጉድ ኒውስ። ልባቸው የተሰበረውን እንድጠግም፣ ለምርኮኞች ነጻነትን እንዳወራ፣ ለእስረኞች መፈታትን እንዳውጅ ልኮኛል። ዋ! አሜን። ስሙ ይባረክ። ስለዚህ ወንጌል ማለት የድልና የምስራች ዜና ነው። የድልና የምስራች ዜና ነው። የድል ዜና። አሸንፏል ኢየሱስ ልንል ነው የምንሄደው። የኃጢአት ዕዳ ሁሉ ተከፍሏል ልንል ነው የምንሄደው። ሞቶልሃል ልንል ነው የምንሄደው። ሞቶልሻል ልንል ነው የምንሄደው። ኮንግራጁሌሽን
ጦርነቱን ኢየሱስ አሸንፏል። ለለም ይሄዱ የተጫወተ አይደለም ኢየሱስ ያለው በአብቀኝ ተቀመጠ ያለው ስላሸነፈ ከዛ ቀጥሎ የሚጠብቀውን ሲናገር ብራ ያለ ጠላቶቹ ሁሉ የግሩ መረገጫ አስኪሆኑ ድረስ ይጠብቃል። አሁን እየጠበቀ ያለው እኔ ተናግሬ ሰዎች እስኪድኑ my god እኛ ወንጌልን ለመስበክ ተልከናልና አሁን ዋናው ጥያቄ እኔ ተልክ ያለው ወይ? ብዙ ጊዜ ጥያቄያችን የተላከን አይመስልን። እግዚአብሔር ወይ ምስኪል ከነም እንጠብቀው። መጽሐፍ ቅዱስ እንደዚህ ይላል። ሮሜ ምዕራፍ 10 ከቁጥር 9 እስከ 15 ኢየሱስ ጌታ ነው ብለ ባፈ ተሰክር እግዚአብሔር ከሙታን እንደስነሳው በልብ በታምን ትድናለ። የምትጸድቀው ባፈ በልብ አምነህ ነው የምትድነው ባፈ መስክረን። መጽሐፍ እንደሚለው በርሱ የሚያምን ሁሉ አያፍርም። በአይሁድና በአሕዛብ መካከል ልዩነት የለም፣ አንዱ ጌታ የሁሉ ጌታ ነው፣ ለሚለምኑትንም አብዝቶ ማይ ጋድ ለሚጠሩት ሁሉ ባለጠጋ ነው የሚለውን ሰምታችሁ ትላዲስ ትርጉም የሚለምኑትንም አብዝቶ ይባርካል። ማይ ጋድ ኢፍ ዩ አስክ ሂ ማል ሂ ዊል ብለስ ዩ መቆጣጠር እስከማትችል ለሚባርካል። ካልባረከኝ አልጠየቅኩትም ማለት ነው። አብዝቶ ይባርካል። ቁጥር 13 የጌታን ስም የሚጠራ ሁሉ ይድናል። ታዲያ ያላመኑበት እንዴት አድርገው ይጠሩታል? አሁን ችግሩ ምንድነው? ያላመኑት ሰዎች እንዴት ይጠሩታል? ስለሱ ሳይሰሙ እንዴት ያምኑበታል? እምነት ከመስማት ነው ብሎናል፣ ወርዶም ይለናል። እምነት ከመስማት ከሆነ ካልሰሙ እንዴት ያምናሉ? ሰባኪ ሳይኖር እንዴት መስማት ይችላሉ? ካልተላኩስ እንዴት መስበክ ይችላሉ? አሁን ተልከናል ወይ? ይህም የምስራች የሚያመጡ እግሮች እንዴት ያማሩ ናቸው ተብሎ እንደተጻፈው ነው። ተልከናል ወይ? ካልተላኩ እንዴት ይሰብካሉ? ሳትላክ ሰው ቤት ሳትላክ መልእክት አድርስ ተብለ ሳትላክ አንኳክተ መጣው ዛለ ምን ይሏል? አረ ሰዎች እኮ ምን ችግር የለም መምጣት ችግር የለም መጣው ለምን ይሏል? አይ መጣው ብትል ለምን መጣው ለምን አደለ ተለከ ሲሆን የሆነ መልእክት አድርስ ተብለ ኢምፖርታንት መልእክት ለቤተሰቡ ኢምፖርታንት ተሰሎ ነው ስታንኳኳራስ ኳኳኳ ስታረግ ራሱ እንትን አጥር መጣው ለማለት ነው የምትቆረቆረው። ይሄኛው ኳኳኳኳ ልታረግ ለምንድን ነው ሲባል አይ አለቃ ይሄን ልኮላችሁ ተዛ በቃ እሺ ግባ ግቢ ቁጭ በል እንዴ ለመሰለ ይዛ መጣ የሆነ ነገር ተልከ ነው ዝም ብለህ አይደለም እኮ ንጉሱ ልኮ እኮ አየህ ንጉስ ነው የላከንኛል ተልከናል ወይ ነው ኦኬ አዎ ነው መልሱ። እኛ ወንጌልን ለመስበክ በጌታ በራሱ ነው የተላከው። ጌታ ኢየሱስ ራሱ ነው ቀጥታ የላከው። ኦኬ አሳያችኋለሁ ከስክሪፕቸር። ሁላችንንም ቸርች ለመክፈት አላከንም ጌታ። ሁላችንንም ወንጌል ለመስበክ ልኮ ነው። ወንጌል ሲሰብክ ሁሉ ጊዜ ጌታ አብሮ ይሆናል። ቸርች ከፈት ሳይል ግን ቸርሰት ከፍት አብሮ አይሆን። ማን አብሮኝ ይሆናል? የቤት ኪራይ ከዛ ይወጣ ታለክሳለ መድረክ ላይ። ዮሐንስ ወንጌል ምዕራፍ 20 ቁጥር 21 ኢየሱስም እንደገና ሰላም ለእናንተ ይሁን አብ እኔን እንደላከኝ እኔም እናንተን እልካችኋለሁ አለ። with the same mission በተመሳሳይ ሚሽን ልካችኋለሁ አለ ኢየሱስ። አብ እኔን ልኮኝ ነበር እኔ ደግሞ እናንተን እልካችኋለሁ አለ። ስለዚህ you are sent ተልከሻ። ማን የላከ? ጌታ ኢየሱስ። ምን እንድታረግ? ወንጌል እንድትናገር። አሜን። ዮሐንስ 17:18 አንተ ወደ ዓለም እንደላከኝ እኔም ወደ ዓለም ልካችኋለሁ። ማይ ጋድ ተልካችኋል። አሜን። ኢስ ኮንፎርምድ ኦልሬዲ ዩ ሲ ወንጌልን ለመስበክ ተልከና ወደ ጓደኞቻችን ወደ ቤተሰቦቻችን ወደ ሰፈራችን ወደ አካባቢያችን ወደ አህጉራችን ያለ ይሄዳል። መጀመሪያ ቢ ፌስፉል with the little you have. Because of what they are not faithful with the little. They want to be back. Yihona bota yedoma tayetfu. No. That's not the way Geta miser. Be faithful with the little.
ጓደኞች ጋር ሁሉ ጊዜ ወንጌል ነገራቸው then ጌታ ኤክስፓንድ ያረጋዋል ያ እኛ በእግዚአብሔር የተላከን ሐዋርያዊ ሰዎች ነን ስለዚህ በፍጹም ተልኳችንን ልንረሳ አይገባ don't forget your mission ሐዋርያዊ ተልኮን ያለኝ ሚሽን አለኝ ሚሽኔ ሰዎች እንዲድኑ የወንጌልን ሥራ መስራት ሐዋርያዊ ተልኮን ኦቁ ሰዎች ከጌታ ጋር መገናኘት የሚችሉት እኛ በመንሰብክላቸው ወንጌል there is no other way ሰዎች ጌታን የሚያገኙበት መንገድ there is no other way ጌታ ኢየሱስ ብቻ ነው መንገዱ ኤማውቅ አለባችሁ አይ ዶንት ኖ ስንት ክርስቲያን እዚህ ላይ ኮምፕሮማይዝ እንደሚያደርግ ሚሊዮኖች ኮምፕሮማይዝ ያደርጋሉ በዚህ ላይ አረባከ ይሉ there is no other way ለጌታ መንገድ ሰዎች የሚድኑበት ኢየሱስ ብቻ don't joke about it ወንጌል ኮለታል ጌታ ደርሶለታ ሰማያዊ ብርሃን በርቶለታ መልእክተኞች ወጡ ጠላትን ገጠቡ በወንጌሉ እውነት ላረጉ አሜን ጌታ ደርሶለታል ጌታ ለሰው የሚደርሰው ወንጌል ኮለታ ሰማያዊው ብርሃን በርቶለታ መልእክተኞች ወጡ ጠላትን ገጠሙ በወንጌሉ እውነት ድል አረጉት አሜን ተገጥሟል ድል ታረጓል አሜን ኢየሱስ ክርስቶስ ጌታ ወንጌልን እንዴት እንመስክር ጌታ ኢየሱስን ካወቀንበት ቀን ጀምሮ እግዚአብሔር ከኛ የሚጠብቀው አንድ ወሳኝ ነገር ለሌሎች ወንጌል ማድረስ የምስራች እንደተናገራችሁ የድል ዜና እንዳወራችሁ you have to make sure ወንጌላችን አብዛኛው ማስፈራሪያ አትያዝ አትቅመስ አትንካ አትነሳ አትቁ አትቀመጥ ምታረጋው ነው ይጣፋ በተራሮች ላይ የቆሙ የምስራች ይዘው የሚመጡ እግሮች ሰላምን የሚናገሩ መልካም ዜና የሚያበስሩ ድነትን የሚያውጁ ጽዮንን አምላክሽ ነግሷል የሚሉ እንዴት ያማሩ ናቸው ሃሌሉያ ኤግዛክትሊ ወንጌል ማለት ይሄ ካልተላኩስ እንዴት መስበክ ይችላሉ አሁን ተልከናል ወይ ሁላችንንም ቸርች ለመክፈት አላከንም ጌታ ሁላችንንም ወንጌል ለመስበክ ልኮና በቀላሉ ወንጌልን መንሰብከው ምስክሮች እንደሆነን በመረዳት ጠበቃ አይደለህም ምስክር ፍርድ ቤት ሰው ለምስክርነት ሲጠራ እዛ አካባቢ ነበር አልነበርኩም አይታል አላየው ሰምታል አልሰማም ካለ ወደ ቤት ሄደ ለሚባል ተቀለታል ምን ልሰራ መጣ ነው ቢሉ ህይወት ተገለጠ እኛም አይተነዋል እንመሰክርለታለን በአብ ዘንድ የነበረው ለኛም የተገለጠውን የዘላለምን ህይወት እንነግራችኋለን ሰው ተክቶ ጫት ለማስለመድ ከተጋ ተክቶ ሰው ሲጋራ ለማጨስ ሰውን ካስተማር ተክቶ ሰው ድራግ ለማስወሰድ ካስተማር ሰው ተክቶ ፖርኖግራፊ ለማስተማር ከለፋ ሰው ተክቶ ከሰራ why not us why not ለምንድን ነው በጣም ዝም ያለ ይሄ ኢየሱስ ክርስቶስ መምጣቱን ያምናሉ እንጂ ሰዎች ኢየሱስ ክርስቶስ የመጣበት ዓላማና አጀንዳ ግን ብዙ ሰው አልገባው የሞቱን ዓላማ ለሰዎች እናብራራ ለምን ሞተ የሚለውን ታብራሩላችኋላችሁ ለምን ተነሳ የሚለውን እናስረዳችኋል ይሄንን በመቀበላቸው ሰዎች ደግሞ ከኃጢአት እንዴት እንደሚድኑና ከእግዚአብሔር ጋር እንዴት እንደሚታረቁ እናስረዳችኋል
እናንተ ስላላችሁ ተስፋ ምክንያት ለሚጠይቋችሁ ሁሉ መልስ ለመስጠት ሁልጊዜ የተዘጋጃችሁ ሁሉ any time you have to be ready any opportunity ስታገኝ ወንጌልን ለመናገር you have to be ready pray in the holy ghost ምክንያቱም ሰዎች የምትነግሯቸውን ወንጌል እንዲሰሙ ልባቸውን ይከፈት ይገባል በመንፈስ ቅዱስ ላይ እንደገፍ ወንጌልን እንዴት ልመስክር